ጤና ይስጥልን ተመልካቾቻችን ናሁ ፕረስ ፕሮግራማችን ተጀምሯል። በዛሬው ፕሮግራማችን ካሳለፍነው ሳምንት እንግዲህ ከተከናወኑ አበይት ርዕሰ ጉዳዮች መካከል እየመረጥን በተለይ ደግሞ በጋዜጦችና በመጽሔቶች የፊት ገጽ የወጡትን መርጠን እየተወያየን ወደናንተ የምናደርስ ይሆናል። ፕሮግራሙን እንግዲህ አዘጋጅቼ ወደናንተ የማቀርብላችሁ እኔ ትግስት ንጉሴ ነኝ። እስከ ፕሮግራማችን ፍጻሜ ድረስ ቆይታችሁ ከኛ ጋር እንዲሆን በአክብሮት ጋብዛለሁ። ዛሬ ጋዜጠኛ እንግዳ ነው ያለን። እዚህ ስቱዲዮ ተገኝቶልናል። ሳሙኤል ጌታቸው ይባላል። ጋዜጠኛ ነው። ሪፖርተር ጋዜጣ ውስጥ ነው የሚሰራው። እንኳን ደህና መጣ ሳሙኤል። እንኳን ደህና ቆየሽ። እንግዲህ ዛሬ ባሳለፍነው ሳምንት ከተከናወኑት መካከል መርጠን ነው የምንወያየው። በቅድሚያ እንድናነሳ የፈለግኩት ለትግራይ ክልል የተላከ አንድ ደብዳቤ አለ፣ ከፌዴሬሽን ምክር ቤት ማስጠንቀቂያ ዘል ነው። እንግዲህ እንደምታስታውሰው የትግራይ ክልል መንግስት ምርጫ ለማድረግ ዝግጅት እያደረግኩ ነው ብሎ ካሳወቀ ትንሽ ሰነባብቷል። አሁንም ዝግጅት እያደረገ ነው እንደሚታወቀው፣ እና ያንን ምርጫም አታድርጉ አይነት ሀሳብ ያለው ማስጠንቀቂያ ዘል ደብዳቤ ነው እና መነጋገሪያ ሆኖ ነበር በዚህ ሁለት ቀን። እንዴት አየኸው ደብዳቤውን? አንድምታውስ ምንድን ነው አነጋጋሪ የሆነበት ምክንያት? ይገርምሻል፣ ብዙ ሀገሮች ዓለም ላይ ፌዴራል መንግስት ሳይፈቅድ ምርጫ ያደርጋሉ። ለምሳሌ ካናዳ ውስጥ አልበርታ የሚባል ስቴት ነበር እና እንዲሁ ፌዴራል መንግስትን በመቃወም የራሳቸውን ምርጫ አድርገው ነበር እና መንግስትም ምንም አላላቸውም። ያው ምርጫው ሊካሄድ ይችላል። ዋናው ምንድን ነው ሪኮግናይዝ ማድረጉ ፓወሩ እነሱ እጅ ላይ እንደሆነ አይ ቲንክ ብዙ አልገባቸውም። አሁን አንድ ሰው ተነስቶ ምርጫ ሊያደርግ ይችላል፣ ግን መንግስት ፌዴራል መንግስቱ ካልተቀበለው ያን ያህል እንትን ክብደት አይኖረውም እና ፌዴራል መንግስቱ ለምን እንደዚህ እንደሚመላለስ እና ሰውንም ለምን ማጋጨት የሚኖርብን አይገባኝም። ደብዳቤውንም አይቼዋለሁ። ያው ማስጠንቀቂያ መመላለስ ነው እና የፖለቲካል ጌም ይመስላል ከሁለቱም ሳይድ የሚመላለሱት። አሁን እንደው ባሳለፍነው ሳምንት የፖለቲካ ፓርቲዎችን ጠቅላይ ሚኒስትር ዶክተር አብይ አህመድ ሰብስቦ ነበር። እንግዲህ አሉ የተባሉትን ማለት ነው። እንደውም አንዳንዶች የፖለቲካ ፓርቲዎችን ሰብስቧል ሲባል የታሰሩት የታሉ የሚልም ጥያቄ ነበረ እና ያኔ ምንድን ነው ያሉት? ምናልባት የትግራይ ክልል ምርጫውን አድርጎ ሌሎች ፓርቲዎች ቢያሸንፉ ተቀባይነት እንደሌለው ሲናገሩ ነበር። ምርጫውስ ምን ያህል ነው ትክክለኛ ሊሆን የሚችለው? የተቋቋመውስ የምርጫ ቦርድ እንግዲህ በራሳቸው አቋቁመዋል እና ገለልተኝነቱም ጥያቄ ውስጥ እየገባ ያለበት ሁኔታ አለ። ምንም መንግስት ፌዴራል መንግስቱ ካልፈቀደና እነሱም ምርጫውን ራን ካላረጉትና አንድ የሆነ አካባቢ ተነስቶ ምርጫ እናርግ ካሉ ምን ያህል ተቀባይነት ይኖረዋል የሚለው ጥያቄ ሊገባኝ አይችልም። ምንም ተቀባይነት የለውም እና አሁንም ፕራይም ሚኒስትሩ ሰብስበው ያናገሯቸው ከብር ነች። ብዙዎቹን አናቃቸውም። ለምን? የምናቃቸው በሙሉ ያው እስር ቤት ናቸው እና እነሱ ራሳቸው ይሄ ለጊዜው ያስቀመጧቸው ሰዎች ከመንግስት ጋር ኔጎሽየት ማድረግስ እንደው ፈቃድስ አላቸው ወይ ክብደትስ አላቸው ወይ ብለን ሁላችንም እንጠይቃለን። አንዳንዶቹ አይተናቸውም አናቅም። ዋናዎቹን አስረሽ ከስር ካሉት ጋር መስማማት ራሱ ይሄ ውጭ ሀገር እንደሚባለው ዲቫይድ ኤንድ ኮንከር ይመስላል። ዲቫይድ እያረግሽ ኦፖዚሽኑን ከግማሹ ጋር ራን ማድረግ እና የማይሆን ከባድ ጊዜ ውስጥ እየሄድን ነው እና ይሄ መሰለኝ ማስጠንቀቂያ። ራሳችን መንግስትም እንደው እንደ ማስጠንቀቂያ ራሱን አይቶ በመስታወት አይቶ መጠንቀቅ ያለበት ትክክል ነው። እዚሁ እንግዲህ ከትግራይ ክልል ሳንወጣ ህወሓትን ለማንበርከክ ምን ታስቧል በሚል እንግዲህ ቃላምባ መጽሔት ላይ የወጣ ዘርዘር ያለ ሀተታ አለ እና እንግዲህ የጽሁፉ ዋና ሀሳብ ህወሓት ፍራቻ ውስጥ ገብታለች። አሁን የሚያስፈሯት ብዙ ነገሮች ከብዙ አቅጣጫ እንዳሉ ነው ጽሁፉ የሚያመላክተው። ከኤርትራ ሊሆን ይችላል። እንግዲህ ኢትዮጵያና ኤርትራ ያላቸው ግንኙነት ከጊዜ ወደ ጊዜ እየተጠናከረ ነው የመጣው። በቅርቡም ጠቅላይ ሚኒስትር ዶክተር አብይ አህመድ ከልኡካን ቡድኖቻቸው ጋር ሂደው ነበረ እና እሱ አስጨንቋታል ህወሓትን። ፍርሃት ውስጥ ነው ያለችው። እንደውም ዶክተር ደብረጽዮን የክልሉ መንግስት ባለፈው የሰጡት መግለጫ በጣም ፍርሃት ውስጥ ሆነው እንደሆነ ማሳያ ነው ነው የሚለው ጽሁፉ እና እንደው ምናልባት ህወሓት ሊፈሩበት የሚችለው ምን ጉዳይ ሊኖር ይችላል? የሚገርምሽ ኢትዮጵያ ውስጥ ዶክተር ደብረጽዮን ብቻ ሳይሆን የሚፈሩት እኛም እንፈራለን። ይሄ ሴፍቲ የሌለበት ሀገር ነው ስልሽ
ከየመንደሩ እየተነሱ ድንጋይ የወረወሩ የሚያስደነግጡን ጊዜ ነውና እንዳለ የኢትዮጵያ ህዝብ ፍርሃት ላይ ነው ብዬ ልጀምርና ዶክተር ደብረጽዮንም ያው ብዙ አመት መንግስት ላይ ያገለገሉ ናቸውና 27 አመት የሆነ መንግስት ላይ ስትሆኚ ብዙ የራስሽ ፍርሃትም ሊኖር ይችላል። አፍሪካ ውስጥ ትንሽ የሚገርምሽ ምንድነው ይሄ ተርም ሊሚት የሚባል የለም። አንድ ሰው 50 አመት 60 አመት የሚገዛበት ጊዜ ነው ያለነውና አምሹር ብዙ ፍርሃት ይኖራቸዋል። ብዙም የድሮ ነገርም እንዳይጠየቁ ሊፈሩም ይችላሉና ፍርሃቱ ግን እሳቸው ጋር ብቻ ሳይሆን ሁላችንም ጋር ነው። ሁላችንም በራችንን እያንኳኳ ያ ፍርሃት እየመጣብን ነው። የኢትዮጵያ መንግስት ግን ማረግ ያለበትና በተለይ ደግሞ ያሁኑ ዘመን ቁጭ ብሎ መስማማትን እያለ መሸናነፍን እያለ እንዲ ዩኒፎርም ያደረጉ ወታደሮችን እየያዙ እንደ ኮሪያ ሀገሮች ምናምን ማስፈራራት በሁለቱም ሳይድ ተገቢ አይደለም። ብዙ ጊዜ ደግሞ እንደዚህ አይነት ግጭት ሲኖር ህዝቡ ነው የሚቸገረው። እኔ ትግራይን ሁለት ሳምንት ለመጀመሪያ ጊዜ ሄጄ በአውቶቡስ ነው የጎበኘዋትና ህዝቡ በጣም ምስኪን ሰው ነውና ላይ ላይ ያሉ ሰዎች ሁለቱም ሳይድ ግጭታቸውን መስማማት እየተቻለ ሲያስፈራሩ መጨረሻ ወነት ያ ነገር ወደፊት ከሄደ የሚጎዱት ተራው ሰው ነውና በጣም ያሳዝነኛል። እኔ ከመር እኔ ትግራይ እንደሌላ ሀገር አላያትም የኢትዮጵያ ነችና ከማስፈራራት አይ ቲንክ መስማማቱ ይሻላል መሰለኝ። እንደው ወደ ስምምነት አሁን እኔም አንተም ስናየው ያው ሚዲያው ላይም ስለሆነ ወደ ስምምነት ያልተመጣበት ምክንያት ምን ይመስልሃል? እንግዲህ ሁለት አመት ቆዩ። በተለይ ደግሞ ብልጽግና በሚል ፓርቲ የለውጡ መንግስት ራሱን ሲያቋቁም ነው ገለል ብለው የሄዱት እነሱና ወደ ስምምነት ላለመምጣት የሚፈልጉበት ምክንያት ምን ሊሆን ይችላል? በመንግስት ደረጃ ያሉት ሰዎች ያው ምርጫን ፖስፖን ስታረጊ ሁልጊዜ ችግር አለ። ምርጫን አንድ አመት ወደፊት አንድ አመት ወደኋላ ማድረግ የለብሽም። ሁሉም ሰው ተዘጋጅቶበት ነበር እና በመርጫ ብዙ ነገርን እንመልከትና ህዝቡም እድል ይኖረው ስለሽ መንግስት መወደድና መጥላት ሳይሆን ዲሞክራሲ ይመጣል ብለን ተብሎ ብዙ ሰው ጠብቆ አንድ አመት ወደፊት ስታረጋግባቸው ትንሽ ቅሬታ ሊኖራቸው ይችላል። በሁለቱ ሳይድ ግን ድሮ የነበረ ችግር መሰለኝ 27 አመት ገስተሽ ትንሽ አንድ ሰው መጥቶ እዛ ውስጥ የነበሩት ሰዎች ስታስሪባቸው የነበረውን ፓወር ነጥቀሽ ኢንታይትልመንታቸውን ስታነሽባቸው አምሹር ግጭት ይኖራል። ግን የሚያሳዝነው ምንድነው አፍሪካ ውስጥ ኢትዮጵያም የተለየች ሀገር አይደለችም። ሁሉም ፖለቲካ ፐርሰናል ነው። በአይዲያ ሳይሆን ፋይት የምናደርገው ዶክተር ደብረጽዮን ዶክተር አብይ እንደዛ በግለሰብነት ነውና እንደዛ ወርደሽ ካየሹ ችግር አለ። እንዳለ ኢትዮጵያ ውስጥ ዲሞክራሲ ኖሮም ስለማያውቅ ሲስተሙም የለም። የምርጫ ቦርድ ራሱ አሁን እኮ ነው የተቋቋመ ያለው። ለምን ምርጫ ኖሮ አያውቅም ኢትዮጵያ ውስጥ? አንድ መንግስት 100% ሲያሸንፍ ነው የምናየውና እሱ ትንሽ ማቹር ያላረገ ሲስተም ስለሆነ ሲስተሙም ገና እየተሰራ ስለሆነ ሰውም ደግሞ እምነት ደግሞ የሲስተም መኖር ሳይሆን እምነት ያስፈልጋል። አንዳንድ ፖለቲሻኖች እንትን ሲሉን ሰማለን። አሁን ለምሳሌ እስክንድርን ለምሳሌ 100% አሸንፋለሁ ሲል እንሰማለን። እና አንድ ሰው ግለሰብ ወይ ፓርቲ 100% ካሸነፈ ሲስተሙ አይሰራም ማለት ነው። ገንደና ሲስተሙ ሪፎርም መደረግ አለበትና ያ አሮጋንስ እና ኢንታይትልመንት ሁሉም ፖለቲካ ላይ ይታያል። ውጤቱን ማወቅ ደግሞ ቀድመህ የሚቻልም አይነት 100% ማሸነፍ አይችልም ሲስተሙ። አንድ ሰው 100% ማሸነፍ እንዳይችልና ኦፖዚሽን እንዲኖር ተደርጎ ነው ሲስተሙ መሰራት ያለበትና በተለይ ደግሞ ዲሞክራሲ የሌለበት ሀገር ውስጥ ለመጀመሪያ ጊዜ የእውነት ዲሞክራሲ ይታያል ተብሎ የሚታይበት ሀገር ውስጥና እሱ ትንሽ ከሌላው ትንሽ የሚያስጨንቅና የሚያሳስብ ነው ከሁላችንም። በጣም ትክክል ነው። እንደውም አሁንም አንተ እየጠቃቀስከው ነበረ አዲስ አድማስ ጋዜጣ ላይ የፖለቲካችን መዋቅራዊ ችግሮች በሚል ርዕስ ዘርዝሮታል። አሁን እያየነው ያለነው ከሳምንታት በፊትም እንግዲህ በሀገራችን የተፈጠረውን እንትን ቀውስ ታስታውሰዋለህ እና የፖለቲካ ፓርቲዎቻችንን ስናያቸው ገዢው ፓርቲ ላይ የሚያለውም ተቃዋሚውንም ስናይ ጽንፍና ጽንፉ ነው የሚቆሙት። ብዙ ጊዜ ኢቭን የአንድ ሀገር እስከማይመስሉ ድረስ ልዩነታቸው እጅግ በጣም ሰፊ ነው እና እንዲህ እንድንለያይ ያደረገን ምንድን ነው? ለየብቻ እንድናስብ ፖለቲከኞቻችን እንደው በጠረጴዛ ዙሪያ መወያየት የሚችሉ ይመስልሃል?
ያው ይችላሉ ሲችሉም አይተናል ቲቪ ላይ ሲከራከሩም። ግን ኢትዮጵያ ምንድነው 27 አመት ዜግነትን ሳይሆን ሰው በትግሬ ሮሞ አማራ እየተባለ ተከፋፍሏልና ፖለቲካ ውስጥም ስትገቢ የእንትና ፓርቲ አማራ ነው የእንትና ፓርቲ ሮሞ ነው ምናምን ነው እንጂ የምትባዩ ኡነት አይዲያን እንደዋለል የሚቆም ሰው አታይም። ኢትዮጵያን የሚል አታይም። እሱም ግን ምንድነው 27 አመት ያስተማራቸው ምንድነው ይሄ ኤትኒክ ፖለቲክስ ማለት ሁሉም ሰው ዘሩ ለዘሩ እንዲከራከር አንድ ከተማ ትገቢና ኦሮሚያ ከተማ ኦሮሚያ ስቴት ትባለሽ አንድ ከተማ ትሄጂና አማራ ስቴት ትባለሽና ብዙ ጊዜ በተለይ ብዙ ኢትዮጵያኖች እንግዲህ ኡነት ስንት ፐርሰንታችንን 100% ወይ ኦሮሞ 100% ትግሬ ሁላችንም የተጋባን ሰዎች ነንና ግማሽ ግማሽ አንድ ሶስተኛ አንድ ኦሮሞ አማራ ማለት የተገባባ ሰው ነውና ግን የግዴታ ቀበሌ ሄደሽ ዘርሽ ምንድነው እስክትተብለሽ እንደዛ ፖለቲካው ይወደቀና ይከሰረ ስለሆነ አሁንም ፖለቲሻኖቹ እሱ ነው እንትን ሪፍሌክት የሚያረጉት ባረጉም ፐርሰፕሽኑ እሱ አለ ሁሉም ከዘር ጋር ነው የሚያያዟቸውና ቀደም ስለሽ እንደነበረው ነው ሲስተም የለም ይሄ ዜግነትን አቅፎ እንትን ማለት የሚቻልበት ባንዲራችን ራሱ እኮ ያከራክረናል። አሁን ለምሳሌ በአንድ ሁለት ቀን በፊት በነበረው ይሄ ግድብን እንከራከረ ብለው የወጡ ልጆች የትኛውን ባንዲራ መጣቀም እንዳለባቸው አላወቁም ነበር። ፖሊሶች ይሄ ልሙጥ ነው ብለው ሲቀሟቸው አይተናል። የድሮ ባንዲራው ደሞ ያሁኑ ባንዲራው ከሆነ ደሞ ሁሉም ሰው የሚያየው ከድሮ መንግስት ጋር ነውና ገና አላወቅንበትም። የኛ ፖለቲካ ዝብርቅ ያለ ነውና እነት እንደው ሲስተም ቢኖርና ሁላችንንም ባንዲራውም ካከራከረን እሱ ራሱ ሶልቭ አርገን ወደፊት ብንሄድ ደስ ይለኛል። ኦሎምፒክ ታያለሽ አሁን ለምሳሌ ኦሎምፒክ ላይ ሁልጊዜ ኢትዮጵያኖች ሲሮጡ ባንድ በኩል ልሙጡን ይዛሉ ባንድ በኩል ያሁኑን የኢትዮጵያ ባንዲራ ይዙና ሁለት እንደ አገር ተገንጥለው ሁለት ኢትዮጵያኖች እሱን ራሱ ባንዲራው ራሱ ሲከፋፍላቸው ታያለሽና በጣም የተከፋፈልን ሰዎች ነንና ፓርቲያችንም ቤታችንም ሁሉ ምግባችንም ሁሉም ነገር የተከፋፈለ ነውና እሱ ትንሽ ቅር ያስብላል መሰለኝ። እንደው ምናልባት አሁን ውጭነን ስንታዘበው በተቃዋሚ ፓርቲ ያሉትን መንግስት እንደ ጽንፈኛ ሲቆጥራቸው ሁሌ ወንጀለኛ ሲያደርጋቸው የጥፋት አነሳሾች አደራጆች በማድረግ ሲሰይማቸው እና ያለን በተቃዋሚ ፓርቲዎቹን ወይም ደግሞ ተፎካካሪዎቹን ስናይ ደግሞ መንግስት ረግጦ እንደሚገዛ ሀገርን በቃ መጥፎ እንደሆነ የመጨረሻው መጥፎ ያለው ገዢው ፓርቲ ጋር ችግሩም ያለው እሱ ጋር እንደሆነ እርስ በርሳቸው ሲወቃቀሱ ነው የምንሰማው። ለኢትዮጵያ ይሄን አደርጋለሁ ኢትዮጵያ እንደዚህ አድርጌ አንድ አደርጋታለሁ የሚል የፖለቲካ ድርጅት ማጣታችንስ ለምን ይሆን? ሲስተም የለም ቀደም ስለሽ እንደነበረው መደማመጥ የለም መከራከር የለም ከባሽም ልሽ አሁን ለምሳሌ ይሄ ቲቪ ስቴሽን የእንትና ነው ትባለሽ ይሄ ኦፖዚሽን ነው ትባለሽና ሲስተሙ የለም ሰው ለማውራትና ለመደማመጥም የለም። ለዛ ነው ብዙ ሰው ከፖለቲካም ሸሽቶ ተደብቆ የሚኖረው ብዙ ሰው ይሄ እርዳታ ላይ ፎከስ የሚያደርገው አገር ይልርዳ ሲል ፖለቲካው ሲገባ ሲከስር ሲዋረድ ሲሰደብ ታያለሽ። እነ ልደቱ እንግሊዝ ሀገር መጥተው ቲማቲም ሲወረወርባቸው ታያለሽ። ልደቱ ላዋራህ ብሎ ቁጭ ብሎ ይከራከር የለም እና ውጭ ሀገርም በሄዱ ቁጥር ሲዋረዱ ታያለሽና የሚታዘቡት ሰዎች ኢትዮጵያዊ ያልሆኑት ምንድነው ፖለቲካቸው ይሄ በቃ ኋላ የቀረ ነው ይሉሻል። ሌላ ሀገር ኦፖዚሽንም ሆንሽ መንግስትም ላይ ሆንሽ መደማመጥ አለ ሌላውን ቢቀር ሰው ደሞ እነት እንደው ወንጀል አለ ካለ ወንጀሉን ራሱ ለማወራረድ የት እንደሚሄዱ አቁም። አሁን ለምሳሌ ዩናይትድ ኔሽንስ ሄደሽ ኮምፕሌን ማድረግ ትችያለሽ ኢንቨስቲጌት ይደረግልን ይሄ አካባቢ። ግን እነሱ የሚመስላቸው አንድን ሰው በማዋረድ እቃ በመወርወር ቲማቲም እንቁላል በመወርወር መንገድ በመዝጋት ውጭ ሀገርም ነው የሚልሽና እሱን ታያለሽና እሱ ሲስተም እንደሌለና ደካማ ሲስተም የፖለቲካ እንዳለ ነው የምታየውና ቀደም እንዳልኩሽ 27 አመት ኢትዮጵያኖችን ያስተማራቸው ምንድነው ዜግነታቸውን ሳይሆን ዘራቸውን አቅፎ እንዲተኙ ነውና እሱ ድክመት ይመስለኛል። እንደው ምናልባት ሳሙኤል አንተም ካናዳ ነበርክና ሁሌ ችግር ብቻ ያያወራን ከመናልፍ መፍትሄም ካለ በዛ ያየው ልምድም ካለ እስኪ ትንሽ ጠቁመህን ብታልፍ። አዎ
ብዙ ጊዜ ኢትዮጵያ ውስጥ የምታዩ ኦፖዚሽኑ ገንዘብ እንኳን የላቸውም። መጀመሪያ ዶክተር አቢ ሲያወራ የምሰማው የነበረው ምንድን ነበር? ኢሲኤም ሲወራ የነበረው አንድ ጊዜ ሰብስቦ መቶ ምናምን ደርሳቸዋል እና ትንሽ አንድ ላይ ሆኑና ቀንሱትና መንግስትም እንዲረዳችሁ እናርግ። ይሄ እንታይትልድ ናቸው። ኦፖዚሽን ሆነሽ ካለ ገንዘብ ካምፔን ማድረግ አትችም፣ ራስሽን ፕሮሞት ማድረግ አትችም። እና አይ ቲንክ ትንሽ የገንዘብ ድህነት እና አይባቸዋለሁ ይሄ ኦፖዚሽኖች ላይ። በዛ ላይ ደግሞ ቲቪ ላይ እንኳን ቀርበው እንኳን አብይ አይዶን 10 ሰዓት ያህል ሲያወራ ኦፖዚሽኖቹም ደግሞ ቻንስ መሰጠት አለባቸው ቲቪ ላይ እንዲታዩ። ብቻ ዋናው የሪሶርስ ማጣት ይመስለኛል። እና ኢንዲፔንደንት የሆነ ህዝቡን ደግሞ እውነት ለምሳሌ ቡርቱካንን እኔ እንጃ የማይወዳት ሰው አይቼም አላቅም። እኔ ካናዳ ስትመጣ ህዝቡ ሲያለቅስና ሲደንስ ነው የማየው። እንደ የሆነች እንደዋለል ከሌላ ከሰማይ የወረደች ነው የሚመስለው። እና በእሷስ ብዙ ሰው እምነት አለው። እና ያ እምነት ግን ሲስተሙ ላይ እንዲሆን እንዴት እናርግ ብለው ቢያስቡት ይሻላል። እና ህዝቡ ምንድን ነው እኔ ካላሸነፍኩ እስክንድር እንደሚለው 100% ካላሸነፍኩ ሲስተሙ አይሰራም ካለ ኦፖዚሽኑ ችግሩ ከኦፖዚሽንም ሊሆን ይችላል። ሁለቱም ሳይድ ነው። እና ማሸነፍና መሸነፍ ፖለቲካ ውስጥ አለ። ህዝቡ ካልፈለገሽ የአንቺ አይዲያ በጣም አሪፍ ሆኖ የሌላው አይዲያ መጥፎ ከሆነ ዲሞክራሲ ካልሹ ግን ሲስተሙ እንትን ማድረግ አለብሽ። እና ሲስተሙ ደግሞ ምንድን ነው አንቺ እንኳን ፖለቲካ ውስጥ እንትን ውስጥ መንግስት ላይ ገብተሽ መንግስት የሆነ ላይ ፓወርሽንም ሊሚት እንዲያደርገው። አሁን ለምሳሌ አሜሪካ ነገር ትራምፕ ነው ፕሬዚዳንታቸው። ትራምፕ ብዙ ነገር ሊያበላሽ ይችላል፣ ግን ከሆነ ቦታ በላይ ሲስተሙ ይከለክለዋል። ገባሽ የምልሽ አሁን ለምሳሌ አንድን ስቴት እንዳለ ህዝቡን ዲፖርት እናድርገው ወይ ደግሞ እንደዚህ አይነት ስቱፒድ አይዲያ ሁሌ ያመጣል እና ቢል ሲስተሙ ይከለክለዋል። ፓርላማው ኢንዲፔንደንት የሆነ ፓርላማ ሃውስ ኦፍ እንትን ይሄ ኮንግረስ ማድረግ አትችልም፣ ፓወርህ ሊሚት እናደርገዋለን ብለው ያደርጉታል። እና ብዙ ጊዜ አሁን ፓርላማ ስታይ እኔ የሚገርመኝ በፕራይም ሚኒስትር ኃይለማርያም ጊዜ ይሄ ፓርላማ ውስጥ ህዝቡ ኃይለማርያም እንደብድባቸው ንግረፋቸው ሲል ከኋላ ሲያጨበጭቡ እናያለን። አብይ መጣና ደግሞ እንስማማ ኤርትራኒ ሲል ሴም ሰው ሲያጨበጭቡ ታያለች። እና ይሄኛው ኢንዲፔንደንት የሆነ ሲስተም እንደሌለን የምታየው ዝም ብሎ አለ ዝም ብሎ የሚያጨበጭቡ እና ከጊዜ ጋር የሚጓዙ ሰዎች ናቸው። እና ፓርላማ የምትከቻቸው ሰዎች እውነት ኢንዲፔንደንት መሆን አለባቸው። አሁን ለምሳሌ ላሊበላ የሚኖር ሰው ፓርላማውን ሰውዬ ማዋራት ቢፈልግ ሲስተም ማበጀት አለበች። ያ ሰው እምነት ኖሮት ለምሳሌ መሬቴ ተቀማ ብሎ ኮምፕሌንት ሲያደርግ ቀበሌ ሄዶ ከሚጮ የፓርላማ ሰው ጋር ነው ሄዶ መጮህ ያለበት። ኢትዮጵያ ውስጥ ግን ፓርላማ ውስጥ የሚገቡት ሰዎች ዝም ብለው ጓደኛ ማማቾች ናቸው። ምንም አዲስ አበባ ይመጣሉ፣ የመንግስት ቤት ይሰጣቸዋል፣ እዛ ይኖራሉ፣ 5 ዓመት ይሰራሉ፣ ይመለሳሉ። ግን ምንድነው ቢሮ ያስፈልጋቸዋል። ሰው ሄደው ከመጡበት አካባቢ ቢሮ ሄደው ሰው ይሄ ነው ችግሬ ብሎ መናገር ያለበት። ዝም ብሎ አለል 500 ምናምን ፓርላማ ሰዎች መረጠን ብለሽ አዲስ አበባ አምጥተሽ የአዲስ አበባ ሰው ማድረግና እዛ ደግሞ በየከተማቸው መመለስ ወይ በየገጠራቸው መመለስ ካልቻሉ ምንድን ነው ሲስተሙ? ምንድን ነው ለምን ፓርላማ ያስፈልገናል? ለምን ዝም ብለን ፓርላማውን ዘግተን ዝም ብለን ሰዎች ቁጭ አድርገን ለምን አንገዛም? እና እሱ ሲስተም ነው የሌለው ኢትዮጵያ ውስጥ እንጂ ህዝቡ ደግ ነው። ይሄ ኢንጂነር ታከለ ኡማ እንደሚለው ደግ ነው። ውሃ እንኳን ስዘጊበት 4 ቀን ካለ ውሃ የሚኖር ሰው ነው። እና እሱ ትንሽ ቅር ይላል መሰለኝ። ትክክል ነው። እስኪ ወደ ሰሞኑን እንግዲህ ተከስተው በነበረው ችግር አንዳንድ የፖለቲካ ፓርቲ አመራሮች እንዲሁም የፖለቲከኞቻችን ታስረዋል እና የሚያቀርቧቸው ተቃውሞዎች አሉ በፍርድ ቤት ውሏቸው እና ቃለ አምባ ላይ የወጣ አንድ ዝርዝር ሀተት አለ እና አቶ ልደቱ ጤናቸው ችግር እንዳለባቸው ተናግረዋል። አቶ በቀለ ገርባ ደግሞ የምግብ አድማ በራሳቸው ላይ ጥለዋል። እንዲሁም ደግሞ የሌላ የፖለቲካ ፓርቲ አባል የሆኑት አቶ ደጀኔ በኮሮና መያዛቸው ታውቋል እና 2 ሰዎች ናቸው በኮሮና ቫይረስ ተይዘው ክትትል እየተደረገላቸው ነው እና ይሄ አንድምታው ምንድን ነው? እውነት ነው ወይ? አሁን እስር ቤት ያለውን ሪያሊቲ ማየት አንችልም። ሚዲያዎቻችን ናቸው የሚያመጡት። ፍርድ ቤት ያለውንም ነገር የመንግስት ሚዲያዎች ወይም የተመረጡ ናቸው እንጂ ሁሉም
መከታተል አይችልም እንደውም ሁሉም እንዲገቡ እንፈልጋለን ይያሉ ነው ያሉትና ይሄን እንዴት ታየዋለ? የኢትዮጵያን እስር ቤት ወይ አፍሪካን እስር ቤት ገብተሽ ማየት የለብሽም ችግር እንዳለው እኔ አይቻላቅም። ኢትዮጵያን ግን በጭንቅላቴ ማሰብ እችላለሁ ቆሻሻ እንደሆነ ንጹህ እንዳልሆነ ኮሮናም ሳይሆን ሌላ በሽታ እንኳን ይዘሽ እንደም ወጣው ቢላንድ ሰው ምንም ጥያቄ የለኝም መቀበለዋለሁ ችግር እንዳለው ነው። መንግስት ብዙ ህዝብ እንዲያውም እስር ቤት ስትዩ የሚፈራው ምንድነው በሽታውን ብቻ ሳይሆን መገረፍ መሰቃየት በሬት ተደረዛ ነው እጅ ሲጥፍር ሲነቅሉ ብና የምናቀውና በታሪክ ሰምተናል። አሁንም እንደሚሆን ምንም ጥያቄ የለኝም። ኦፖዚሽኖችን ማሰር አይገባኝም ለምን እንደሚታሰሩ በብዙ ነገር ልትጃቸው ትሻለሽ ቻርጅም ልታረጋቸው ትሻለሽ። አስረሽ ግን አንድን ሰው ፐርሰፕሽን አለ አንድን ሰው ከአስረሽ ቻርጅ ካረክሻቸው ወል ጊልቲ ናቸው ይያልሻቸው ነው። አንድን ሰው ከቤት አትጡ ማለት ትሻለሽ በራቸው ላይ መዝጋት ትሻለሽ። ግን ይሄ እስር ቤት እየከተቱ መወንጀል አይ ቲንክ ሲስተሙን ነው የሚጎዳው አልቲሜትሊ ሲስተሙን ይጎዳዋል። እና የጠራሻቸው ስሞች በእውነት ሁሉም ብዙ ሰው ስማቸውን እየሰማን ነው ሁላችንም ያደግነው እና መታሰራቸው አይገባኝም። እውነት እንደው ያረጉት ነገር መንግስት እንደው ቻርጅ አርጎ እውነት ጥሩ ሲስተም ኖሮ ጊልቲ ናቸው ካለ ይገባኛል ማሰር። አሁን ግን አስረሽ በተለይ ኮቪድ ያለ በሚባልበት ጊዜ ታመሙ እየተባለ አካውንታቸውን እየዘጉባቸው ዲሞክራሲ በሁለት አፍ ማውራት ግራ ይገባኛል። ግን እንደው አንዳንዶች ምናልባት መንግስት ትክክለኛ ነገር ነው ያደረገው ሲሉ ምን ሰማለን በሌላ በኩል ምክንያቱም ይሄ ብጥብጡ ምናምን እፎይ ብሎ መኖር የሚፈልግ ሰው አለ። ብዙ ጊዜኛ ሁሉም ሰው ፖለቲካ ላይ ተሳታፊ ይመስለናል እንጂ ዝም ብሎ ኖርማል ህይወቱን የሚኖርም ሰው አለ። በቃ ሰላም እየሰራ እየበላ እየጠጣ መኖር የሚፈልጉ ሰዎች አሉ። መንግስት ደግሞ እንግዲህ በፖሊስ እየመረመረ ለፍርድ ቤት የሚያቀርባቸው አንዳንድ ሪፖርቶች አይተም ከሆነ አሉ ኬዞች ይሄን ሰርቷል ከሌ ይሄን ሰርቷል የ14 ቀን ቀጠሮ እየተባለ እየተራዘመ ያለ ነገር አለና ምናልባት እፎይታ ሊሰጠን ይችላል ብለው ለሚያስቡ ትክክል አይመስልም። ያው አንድ ሰው አስቸግራል ብለሽ ሄደሽ ከገደልሽም ያው እፎይታ ሊሰጥሽ ይችላል። ዋናው ግን ምንድነው ለምን ትገያለሽ ነው ለምን ታሰቃያለሽ ከሌላው ምን ተለየሽ? ቤት እኮ አትውጡና ካውንዲያ ፌስቡክ ላይ አትሂዱ ብለሽ መከልከል ትችያለሽ። ግን በሽታ በበዛበት ጊዜ እስር ቤት ከተሽ በየጊዜው 14 ቀን እየጠየቅሽም ብለሽ እያራዘምሽ መሄ ስትሄጂ ዲሞክራሲው ምኑ ጋር ነው? ገባሽ ብለሽ ሰውም መጠራጠር ይጀምራል። እነሱን አስረሽ የነሱን ምክትል እየጠራሽ ከነሱ ጋር ማውራቱ ትንሽ ግራ ያጋባል። ትንሽ ያው ጥያቄ ያስነሳል። ግን ያው ፍርድ ቤት ያዘው ጉዳይ ስለሆነ የመረመረ ወጤቱን ወደፊት የምንሰማ ይሆናል። አዎ ግን በሽታ ያዟቸው ምግብ ራስ አንበላ ምናምን ሲሉ ከምር ትንሽ መደማመጥ ያስፈልጋል መሰለኝ። ቻርጅ መደረግ ቻርጅ ተደረክሽ ማለት አኩዚሽን ነው። ማንንም ሰው አኩዝ ሊያረጋሽ ይችላል። ግን ሲስተሙ ነው እንት ጊልቲ የሚልሽና እነዚህ ሰዎች ጊልቲ እስኪባሉ ድረስ ኢኖሰንት ናቸውና ተጠርጣሪ ናቸውና ግን እንደ ተፈረደባቸው ሰዎች ማንገላታት ትንሽ ግራ ይገባኛል። ስለዚህ እሱ ላይ ያው ትንሽ ጥያቄውን ጥለን እናልፋለን ማለት ነው። ወደ ግድባችን እንለፍና ግብጽ እንግዲህ በሶማሌላንድ የጦር ሰፈር ለማቋቋም የምታደርገውን ጥረት ኢትዮጵያ በትኩረት እንደምትከታተል አስታወቀች ይላል። አንተ የምትሰራበት ጋዜጣ ሪፖርተር ነው ይዞት የወጣውና ከዚህ በፊት እንደምታስታውሰው ከሆነ ሶማሌላንድን በርካታ የጦር መሳሪያዎች ሰጥታ አስታጥቃ ነበረ ግብጽ። እንግዲህ ያኔ የግድቡ ውሃ ሙሌትም አልነበረም። ሶስቱ ሀገራት ድርድር ላይ ነበሩ። ሶስት ወር እንደዛ አካባቢ ነበረ እና አሁን ደግሞ እንግዲህ የውሃ ሙሌቱ የመጀመሪያው በተሳካ ሁኔታ ተጠናቋል።
ይሄንንም ተከትሎ እንግዲህ ግብጽ የራሷን ሁሉ ጊዜ የምታነሳቸው ምክንያቶች አሉ። አሁን ከሶማሊላንድ ጋር በጣም ክሎዝ የሆነ ግንኙነቷን ያጠናከረች የራሷ የጦር ሰፈር ለማቋቋም በተለይ ደግሞ ወደ ኢትዮጵያ የሚቀርቡ አካባቢዎችን በቁጥጥሯ ስር ለማድረግ እየጣረች ነው የሚል ሀተታን ይወጣውና እንደው ይሄን እንዲታየዋል ያስፈራን ይሆን? የዛሬ 2 ወር ከሳውዝ ሱዳን ከጁባ ጋር ይስማሙ ነው ብለው ፎቶ ሲያሳዩን ነበር። አሁን ደግሞ ከሶማሊላንድ ይባላልና ኡነትና ውሸቱ ትንሽ ፕሮፖጋንዳም አለ ከሁለቱም ሳይድ ከኢትዮጵያም ከኢጂፕትም ጋር። እና ኡነት ከሆነ የሚያስፈራ ነገር ነው። ሶማሊላንድም ከብዙ ጊዜ የፖለቲካል ካፒታሏን ትሸጣለች። ለምን ወይ ከኛ ጋር ጓደኛ ይሆኑ ወይ ከሶማሊ ጋር እየተባለና ኡነት ይሁን ውሸት ግራ ያጋባያል። ግን ኡነት ከሆነ ግን ጦርነት ማናችንንም አልጠቀመም። ግድቡም ከእውነት የኢትዮጵያ ሕዝብ የከፈለው ግድብ ነው እና ጥሩ ነገር ይመስለኛል በእኔ አስተያየት። ኢትዮጵያ ግን ለምን ግድቡ እንደሚያስፈልጋት በደንብ አድርጎ ክሊር አድርጋ ዲፋይን አላደረገችውም ለኢትዮጵያኖች ሳይሆን ውጭ ላሉት ሰዎች። እና ኢጅፕት በተለይ ያው የራሷ ብቻ ሳይሆን ከአሜሪካ ጋርም እርዳታ እንዳላት እናውቃለን እና ከፍታለው ምናምን ሲል ያው ሲሪየስ የሆነ እንትን አይ ቲንክ መንግስት ማጥናት ያለበት ይመስለኛል። እንደ ግለሰብ ግን ትንሽ ያስፈራል። እሺስ ያው አንድ ሰው መጥቶ ኢትዮጵያን ለማጥቃት ከሌላ መንግስት ከአፍሪካ መንግስት ጋር ሆነው እንደዚህ አይነት ነገር እናረጋለን ሲሉ ያስፈራል። ብዙ ጊዜ ግን ይባላል እንጂ የሚሆን አይደለም። 2-3 ወር በፊት ብታይ እንዳልኩሽ ከጁባ ጀነራሎች ጋር ቆመው ያው ዚልን ጀምር ነው ብለው ሲያስፈራሩ ነበርና ይሄኛው እንደዚህ አይነት ነገር ብዙ እናያለን ሶሻል ሚዲያ ላይ ከኢጂፕት አክቲቪስቶች ጋርና ያው መከታተልና ትንሽም ያስፈራል። አዎ ግን እንደው ስናየው አሁን የግድቡ የመጀመሪያው ሀሙሌት ሲጠናቀቅ ግብጽም ሱዳንም እንዳልጎዳቸው ሲናገሩ ነበር። መልሰው ደግሞ አሁን በውስጥ አሻጥር መጀመራቸው የኢትዮጵያ መንግስት ምን አይነት እንቅስቃሴ ማድረግ አለበት ብለ ታስባለ? እንደዚህ አይነት እርምጃ እነሱ ሲወስዱ እኛ በምን አይነት ነው መጠናከር ያለብን? አሁን የዩናይትድ ኔሽንስ ሴኩሪቲ ካውንስል ካየሽ ቻይናና ራሽያ ከኢትዮጵያኖች ጋር አብረን እንቆማለን ያሉ ናቸው። እና የግዴታውን ኢጅፕት ከአሜሪካ ፕሬዚደንት ጋር አብረው ሆነው አንድ ላይ የአሜሪካ መንግስት አይኑን ጨፍኖ ኢጅፕት ትክክል ናት እንዲያውም የኢትዮጵያን እርዳታ ቀንሳለሁ ወይ ዘጋለሁ እያሉ እያስፈራሩ ጊዜ ላይ ኢትዮጵያ ደግሞ የሚያስፈልጋት ምንድን ነው? ያው ጓደኞች አሏት፣ የተለያዩ አገር ጓደኞች። እና ከእነሱ ጋር ማውራትና ያንቺንም ፖቴንሻልሽንም በደንብ አሰስ ማድረግ አለብሽ። እና እንዳልኩሽ ራሻ ቻይና አጠገብሽ ካሉ አይ ቲንክ የኢትዮጵያን ኢንትረስት ዲፌንድ ማድረግ የሚቻል ይመስለኛል። በተለይ ደግሞ ኢትዮጵያም ትልቅ ሀገር ነች። እንደው ዓለም ላይ ደህነች ይባላል እንጂ ሚሊተሪያችን ደህና ነው፣ መጥፎ አይደለም። እና በሱ አይ ቲንክ ራሳችንን ቆመን መከላከል የምንችል ይመስለኛል። እንደው ምናልባት ከኋላ ታሪኮቻችንም ስንማር የጦር እንትን እንኳን ባይኖረን የጦር መሳሪያ ባይኖረንም በጎራዴ የምናሸንፍ ሀገር ነን እና እሱ የሚያኮራን ነው። እርግጠኛ ነኝ የሆነ ነገር ቢኖር ማንም ቤቱ እንደማይቀመጥ ይሄ ግልጽ ነው። ግን ያው መስማማቱና ወደ አንድነት መምጣቱ የምንጠቀሙበትን ትክክለኛውን ነገር ማድረጉም ያዋጣ ይመስለኛል። እንግዲህ ወደ እነ በቀለ ገርባ ልውሰድና የጆሃር መሐመድን ኬዝ ስናየው ቤቱ እንግዲህ በርካታ ነገሮች ተገኝተዋል፣ ሳተላይት ይባላል፣ ታዋቂ ሰዎችን አዘዋል የሚል አንዳንድ ጥናቶች እየወጡ ነው፣ በፖሊስ ማለት ነው። ይሄንን ክትትል እንዴት ነው ማድረግ ያለ ያለበት ብለ ታስባለህ? የኢትዮጵያ መንግስት እንዴት ያርገው አያርገው ማለት ዋናው ሰው እምነት ይኖረው ነው የምለው። እንዲሁ ላል የጀዋርን በጣም ዲፕ ሳልገባበት የእሱም ደጋፊዎች እምነት ይኖራቸው። ዝም ብሎ አኪዜሽን ሳይሆን ኤቪደንስ ያስፈልጋል ነው እንጂ በጀዋር ኬዝ ብዙ አስተያየትም የለኝም። ብዙ በጣም እንትን ስብስብ ያለ ኬዝ እየሆነ ነው እና እስቲ
ሲስተሙ ይኖር ብቻ እዚሁ ሪፖርት እምነት ይኖር ህዝቡ እምነት ይኖር ብቻ ትክክል ነው የእንትና ሞቶ ነበር የባልደራስ ያቶ እስክንድር ነጋ ሞቶ ነበርና ትክክል እንዳልሆነ የተጠረጠረበት ኬዝ ምናልባት እስክንድርን የምናቀው ነው እንግዲህ በማህበራዊ ሚዲያ እየወጣ የሚናገራቸው ነገሮች አሉ። ፍርድ ቤት ላይ የቀረበበት ክስ ግን በፍጹም ለሱ ሊሰራው የማይችለው ነገር ነው የተደረገበት የሚል አስተያየት የሚሰጡ ሰዎችም አሉና ተጨማሪ ቀጠሮ ነው የተሰጠበት ይሄ ትክክል አይደለም ብሎ መናገር ብንናገርን እናንተ ያንዱ ደጋፊ ወይንም ያንዱ ተቃዋሚ ነው እንደደረገው የሚያገር ባለው ፖለቲካና እንደዚህ አይነት ታዋቂ ሰዎች የፖለቲካ ሰዎች ሊሆኑ ይችላሉ በህግ ቁጥጥር ስር ሲውሉ 10 አመት 20 አመት ከታሰሩ በኋላ እንዲወጡ ከመጠየቅ ይልቅ ቀድሞ ምንድነው መደረግ ያለበት ይገርምሻል ቀደም ስለሽ የነበረው ሲስተም የለም የሚልሽ እስክንድር የዛሬ 3 አመት ነው 2 አመት ከእስር ቤት ሲወጣ በር ላይ ነበርኩኝ እና በጣም ያሳዝን ነበር እስክንድር የሚልሽ እንደ ባልደራስ ፖለቲሻን ወይ ተከራካሪ ሳይሆን እንደ ግለሰብ እና የዛሬ 3 ወር ነው 2 ወር ቢሮ ሄጄ ኢንተርቪው አድርጌው ነበርና እስር ቤት ስትወጣ ምን ተሰማልኩት እና ምንም አላወቀም ነበር እንዲሁ ምግብ እየበላን መጡና በሉ በሉ እንድትወጡ ነው አሉናልና ከዛም ፈርሙ የሆነ ወረቀት አሉኝ አለ አልፈርምም ከዛም ትመለሳላችሁ ብሎ ማስፈራራት ጀመሩ አለ አይ እንመለስ እንጂ አልፈርምም ከዛም መጨረሻ አወጡናልና በር ከፍተው በቃ ተለቀሃል አሉትና እስክንድር በተለያየ ጊዜ 9 አመት የታሰረ ሰው ነው ሲስተም የለም እንደዚህ አይነት ሰው ከእስር ቤት ስትወጪ ሰፖርት እንኳን የሚያደርግ ይችላል ኢትዮጵያ ምንድነው ከእስር ቤት ስትወጪ በር ከፍተው ውጪ ስላሉሽ የወጣሽ ይመስላል ግን ሰፖርት እንኳን የለም እስክንድርን ብዙ ነገር በትቃወሚ ይሄ በየሶሻል ሚዲያ ላይ የሚጽፈው ነገር ትንሽ ግራብ ያጋባሽ እንደ ግለሰብ በጣም የሚያሳዝነኝ ሰው ነውና አሁንም መታሰሩ እንደዋላል በጣም ያሳዝነኛል የልጅ አባት ነው እና እኔ እንዲያውም ብዙ ጊዜ ስለ እስክንድር ሰው ሲያወራ እጃቸው ላይ እንዳይሞትባቸው ነው የምለው በጣም ያሳዝነኛል ከምር እንዲ ፖለቲክሱን ወድጀው ወይ ሳይሆን እንዲው ሰው ያሳዝናል እና አሁንም ዝም ብለዋል በየ14 ቀን እየጨመሩ ከሱ በላይ ደግሞ ደብድቦታል ሲባል በጣም ያሳዝነኛል እና የእስክንድር ኬዝ ከሌላው በጣም የሚለየው ምንድነው እስር ቤት ነው የኖረው ይሄ ሰው የልጁ እኮ እስር ቤት ነው የተወለደውና እንደው መንግስት እንደዋላል አንዳንድ ነገሩን እሱም ትንሽ ግትር ሆነ ትንሽ ይሄ ቢተርነስ አለበትና ያው ያሳዝናልና እንደዋላል እንደው ቶሎ መፍቴ ቢኖረው አሪፍ ነው የፍርድ ቤት ሂደቱን ቢፋጠን አንድ መፍቴ ቢፋጠንም አሪፍ ነው ባይደበድቡትም ደስ ይለኛል ለምን ይደበደባል እነት ከሆነ ያው ማስረጃ ስለሌለን ስላላየን እሱን ባንናገር አዎ ግን ባሉት እንግዲህ ብን አሁን እኮ ብዙ የምታወሪኝ ባሉት ነው ምንም ኤቪደንስ የለንምና ባሉት ከሆነ ባይደበደብ አሪፍ ነው እንዲያውም የልቡን ብዙ ያወራ አይመስለኝም ብዙ የተሰቃየ አይመስለኛል ብዙ ጊዜ ስናዋራውና አሳዝናል በጣም እንግዲህ እናየዋለን እነሱ በሌሉበት እንግዲህ ጠቅላይ ሚኒስትር ዶክተር አብይ አህመድ ከፖለቲካ ፓርቲዎች ጋር ውይይት አድርገው ነበር ቀጣዩ የፖለቲከኞቹ ውይይት በብሔራዊ መግባባት ላይ ይሆናል ተብሎ ሲነገር ነበር ምን አይነት ብሔራዊ መግባባት ሊያደርጉ ይችላሉ ፖለቲከኞቻችን አሁን ያሉት ያልታሰሩትና ጠቅላይ ሚኒስትራችን ማለት ነው እንግዲህ ያው ሁሌ እንስማማ እንዋደድ እንፋቀር የጊዜው አይ ቲንክ ላስት 3 አመት የሰማነው ነውና አሁን ግን ምንድነው ፌር የሆነ ፕሌይንግ ፊልድ ቢኖር ይሄ መንግስትና ኦፖዚሽን እንደነገርኩሽ ሪሶርስ ያስፈልጋቸዋል እሱን አርገሽ እነት እንደው የፖለቲካል ዲስከሽን ቢኖር አሪፍ ነው እኔ ከምር ኢትዮጵያ ይሄ ኮቪድ መጣ እንጂ ምርጫ ለማድረግ መንግስት ራሱ እነት የተዘጋጀ አይመስለኝም ነበር አንድ 4 5 ወር እኮ በፊት ፖስተር እንኳን አልነበረም የፖለቲካኖች ያለ ምረጡኝ የሚል ዲስከሽን እንኳን አልነበረም ኮቪድ መጥቶ እንደው ተረፉ እንጂ እነት ምርጫው ኮቪድ ሳይሆን ሌላም ነገር ያሸጋግረው ነበር እና እነት የሆነ ይሄ ኦፕን የሆነ ዲስከሽን ገባሽ ምልሽ ሰው እንትና ሊሰልለን መጣ አይነት ሳይሆን እነት ማቹር ያረገ ይሄ ዲሞክራሲ ቢኖር አይ ቲንክ ለህዝቡም የሚጠቅም ይመስለኛል ኢትዮጵያ ደግሞ 2 3 አመት ውስጥ እነት የሆነ አንዳንድ ደስ የሚል ነገር አርጋለች ለምሳሌ ዶክተር አብይ ራሱ ኖቤል ፒስ ፕራይስ ማሸነፍ እኔ ኢትዮጵያ ከመር የሚያሸነፍ አይመስለኝም ነበርና እነት ዓለምም ኢትዮጵያን በተለየ መልክ ያያያት ነው
እንድታርግም አላል ኢትዮጵያን በመደገፍ ያለንችና ዲስከሽን ሁነትም ጥሩ ቢሆን ከዲስከሽን ውጪ ደግሞ ህዝቡን ኢንቮልቭ ማድረግ ሃያት ሆቴል ወይ ሸራተን ሆቴል እየተገናኘሽ ማውራት ብቻ ሳይሆን ይሄ ሶፊስቲኬትድ የሆነ የፖለቲካል ኤክስፕሌን ያረክሽ ማውራት ሳይሆን ሁነት ከህዝቡ ጋር ማውራት መቻል ደግሞ ጥሩ ነው። ስለዚህ ዲቤት ቢኖር በየሰፈሩ ሁነት የተለየ ነገር ቢኖር አሪፍ ነው። ህዝቡ ግን ከዲሞክራሲም በላይ ብዙ የሚያስጨንቀው ነገር አለ ገባሽ ብለሽ ይሄ በየመንገዱ መደብደብ መዘረፍ ሱሱ ያስፈራልና ያው እንደው መደብደብም ስትል አሁን ብዙዎች ባለፈው የጠፋውን ጥፋት አይተሃልና ከተማ እስከመውደም ነበር እስከመባል ድረስ በቁጥራቸው ብዙ የሆኑ ሆቴሎች ተቃጥለዋልና እነዛ በመቃጠላቸው ራሳችንን ስራ ምናጣው አንዳንድ ሰዎች እንደውም የትምርት ስርዓታችን ነው ይሄን ሁሉ ችግር የሚያመጣው ይሄን ሆቴል የሚያቃጥል ትምርት ቤት የሚያቃጥል ሰው የሚማርበትን ይሄን ሊያደርግ የሚችለው ምናልባት የትምርት ስርዓታችን አቀራረጹ ላይ ችግር አለ ብለው ወደ ኋላ ተመልሰው የሚያዩአሉ። እነዚህ በጣም የተለያየን የተራራቅን ሆነናል። አሁን እንደውነት ለመናገር ግልጹን ስናወራው የሆነ ኦሮሚያ ክልል ስትሄዱጣልኝ ከተባል ከአማራ ክልል ሆነ እናውጣልኝ ምንባልበት ሀገር ላይ ነው ያለነውና ይሄ ረጅም አመት ቅድም ማን ተጠቅሷል 27 አመት የተፈጠረው ልዩነት እንዴት ማጠጋጋት ይቻላል? ምናልባት ስንት አመት ሲፈጅብን ይሆን? እንግዲህ በአመት ማስቀመጥ ቀላል ከባድ ነው። ግን ብዙዎቻችን ይሄ ዩነት ኢትዮጵያ ውስጥ ምርጫ ይኖርልና ዩነት ሰው የሚፈልገው መርጦ ትንሽ ፎይታ ጊዜ ይኖርል ብለን አስብ ነበር። ግን ካውነት ኦነስት ለመሆን መልሱ የለኝም። አይ ቲንክ ሁላችንም በየቤታችን ብዙ ጊዜ የምናስበው መልስ ይኖርናል ወይ ብለን ነው። ግን የኢትዮጵያ ችግር ወይ አንድ መዳኒት አርገሽ ወይ አንድ ነገር ረሽተሽ የምታጸጂው አይደለም። አሁንም ኮራፕሽን አለ። በየመንግስት ቢሮ ስትገቢ መሰለፍ አለ። ሰው ጧት ሄዶ ማታ ድረስ ተሰልፎ ነገና የሚባልበት ጊዜ አለ። አንድ ሰው ጉቦ ከፍሎ ወደፊት የሚሄድበት ጊዜ አለና ህዝቡም በሲስተሙ አልተማመነም። ሰውን ማሳመን አለብሽ። ይሄ ችግሩን እነት ካልጠረክሽውና ካላወጣሽው ህዝቡ በየቀኑ ዳቦ እንኳን አሁን ነው አለ ትንሽ እንደዋላል ይሄ ሸገር ዳቦ መጥቶ እንጂ ሰው ዳቦ ራሱ ከብር ከ33 ብር ኦቨርናይት የገባበት ሀገር ነውና በጣም በጣም ብዙ ችግር አለና አይ ዊሽ መልስ ቢኖረኝ ግን መልስ የለኝም። እንደው ምሁራኖቻችን ምን መስራት አለባቸው? ቤታቸውን ዘግተው ነው መቀመጥ ያለባቸው ነው? ይሄን ትውልድ ማነጽና ማስተማር አይጠበቅባቸውም ወይ? ያው ኢትዮጵያ ውስጥ ትምህርቱ ራሱ ብዙ ችግር አለ። ሰው ወጥቶ እንኳን በጉቦ ፔፐር ይገዛል በሚባልበት ጊዜ ውስጥ ነው የምንኖረው። እናያለን ዋልታን አይተናል ምን እንደሚሆንና ስለዚህ ምሁራኖቻችንም ላይ ጥያቄ አለ። ተራውም ሰው ሚና መጫወት አለበት። ምሁራን ብቻ ሳይሆን ተራውም ህዝብ እነት አገሬ ነው ብሎ የሆነ ሚና እንዲጫወቱ ክፍት ቦታ መኖር አለበት። አሁን ለምሳሌ በትርምሱ ጊዜ ሰው እየተነሳ በሩን ሲጠብቅና ሰፈሩን ሲያስከብር አይተናል። ይሄኛው እንግዲህ እነት ሲስተም ቢኖር እንደዛ ማረግም አልነበረባቸው። እነት እነዛ ሰዎች መተው መንገድ ላይ ቢተራረዱስ ቢገዳደሉስ? ይሄ ባሁኑ በነበረ የዛሬ ሳምንት ሻሸመኔ ሄጃለሁ። አንድ ሁለት ሶስት ቀን ፖሊስ አልነበረም አሉ። ዝም ብለው ሰው ሲደባደብ ሲቃጠል ምናምን ነበር አሉ። ግን ከሶስት ቀን በኋላ ነው ፌደራል መጥቶ አገሩን ጸጥ ያረጋትና ሱሱ ትንሽ ያስጨንቃል። አዎ በርግጥ እያንዳንዱ ያንን እነዛን ትምህርት ቤቶች ያቃጠሉት ወጣቶች ቤተሰብ አላቸው። የየራሳቸው ወላጆች አሉና ትልቁን ስራ ቢሰሩ ወላጆች በተለይ ልጆቻቸውን ቢያነጹ ከእንደገና ተመልሰው ቢያዩ ጥሩ ይመስለኛል። እንደኔ ሐሳብ ደግሞ ማለት ነው ከሌላው ከሰፊው እታች ያለው ቤትህ የምትመከረው ይበልጣልና መጥፎ ታሪክ ከመንገር የሚያባላን የሚያጋድለንን ነገር ለልጅ ከመትነግረው ያው ሞቶ ሊመጣልህም ስለሚችል ማለት ነው። ስለዚህ ወላጆችም የየራሳቸው ኃላፊነት ይኖርባቸዋል። እንግዲህ ሀገራችን ስናይ ኮሮና ቫይረስ በጣም እየጨመረ ነው የመጣ እንጫወት ላይ አዲስ አድማስ ላይ በስፋት ጽፎታልና
መጀመሪያ 9 ሰው 10 ሰው ሲባል ተዚላል በጣም እየደነገጥኩ ነው። ዜሮም ሲባል ተዚለኛ ዜሮ ዜሮ ሲባል ነው እንዴት ሆነ? 3 ሰው 4 ሰው ይያለ 20 ሰው 40 ሰው ሲባል በጣም እንደነግጥ ነበርና አሁን 500 600 ሰው ሲባል የመዘናጋት እርስ በርሳችን ራሱ አናወራበትምና በጣም ተዘናክተናል። ምን ማረግ አለብን? ይገርምሻል ሻሸመኔ ሄጄ ነበር የዛሬ 2 ሳምንት ለማየት ምን እንደተፈጠረና ልክ በአውቶቡስ ሄደን ዘዋይ ነበር ያደረውና ልክ ዘዋይ ስንደርስ እኔና የኔ ጓደኛ ፎቶግራፈር አብረውኝ ሄደው እኛ ብቻ ነበርን ማስክ ያደረግነው። ህዝቡ ተቃቅፎ ሻይ ቤቱ ሞልቶ ምናምን ነበር የምታየውና ልክ አዲስ አበባ ስትወጪ የምታየውና ሌላው ቦታ አንድ አምቦ ሲሄድ እንዲሁ የዛሬ ወር የሆነ ሰው ሞቶ ነበር አምቦ ከመድረስሽ በፊትና ለዛ ልክ ልንደርስንል የሆነ ሚኒባስ ነበርና ባካቹ ተጠንቀቁ ኮቪድ ምናምን አይል ነበር የሆነ ሰውና ልክ ከሁለት ደቂቃ በኋላ አትሊስት 2000 ሰው የሚሆን ሰው ወጥቶ ሀዘን ወደ ሰው ሊቀብር እየሄደ ነበር። እና እኛ እንዲያውም ብዙ ጊዜ አዲስ አበባ ቁጭ ብለን ነው አዲስ አበባን ያያየን ክሪቲሳይዝ የምናረጋው ልክ አዲስ አበባ ውጪ እንዲያውም ማንንም ሰው ያን ያህልም አቀመም ስለሌለው ሊሆን ይችላል ማንንም ሰው ግድ የለውም። በላስት ዊክም አይተሻል ይሄ ግድቡን እንደግፍ ብሎ የወጡ ሰዎች እነት በአገራቸው እምነት ኖሯቸው ደስ ብሏቸው ነው ግን ስንቱ ተቃቅፎ ማስክ ሳያረግ ምናምን ታያለሽና ትንሽ ያስፈራል። አንዳንዴ ያቀመም ችግር ሊሆን ይችላል አንዳንዴ መንግስትም መሃል ገብቶ ሰው እዛ እየጨፈረ ለማስቆም ወይ ደሞ ሰው ፍርሃትም ሊሆን ይችላል ወይ ደሞ ሰው ሊሞትባቸው የሆነ ፍርሃት ሊሆን ይችላል ግን ስቲል ያስፈራል በጣም ተዘናክተናል። አዎ እንዲያውም ይሄ አንቻውን 700 600 ያልሽው ቁጥሮች እነት ቴስት በደንብ ያረጉ ኖሮ ሞር ደሞ ሰው ይኖራል ከዚህም በላይ። አሁን ለምሳሌ ባለፈው ሳምንት ሶማሌ ውስጥ እንደዚህ ነው ሰው ሞተ 100 ሰው ምናምን የሚባለውና የሆነ ቢቢሲ የሰራውን ካየሽ በሺ ሰው ነው የሚሞተው እንዲያውም የሆነ መቃብሩ ሞልቶ የደራረቡ ራሱ መቅበር የጀመሩ ነውና ግን መንግስትን ስጠይቅ የሚጠራልሽ ቁጥር 60 ይልሻል 70 ይልሻል 80 ይልሻልና እነት ኢትዮጵያ ቴስት ብታረግ ከዛም በላይ ህዝብ የሚወጣላት ይመስለኛል የተጎዳው የሞተውም የተሰቃየው። ያው መመርመር የቻሉትን ነው ሪፖርት የሚያደርጉት ያንን ስለሆነ ይመስለኛል። ለናሁ ቴሌቪዥንም ለራሴም የሚነግሩኝ አንዳንድ ጥቆማ አለ። በተለይ ምሽት ቤቶች በራቸውን ዝግት አድርገው በጣም ብዙ ነው ነው የሚጠጡትና የፖሊስ ኃይሎች ሊሆኑ ይችላሉ እዛ አካባቢ ጥበቃ የሚያደርጉ ሰዎች ደግሞ በትንሽ ብር የታለሉ ያለፏቸው ነው የሚል ጥቆማ ይደርሰናል። እንግዲህ ሁሉም በእያለበት የሚታዘበው ነው ይሄንንና ጠንከር ያለ እርምጃ መውሰድ ያለበት መቼስ የመንግስት ኃይል ነው የፖሊስ ኃይሎች ሊሆኑ ይችላሉ ፐርሰናል ነማን እንደሆኑ ማወቅ አይቻልም ግን የሚባሉ አባላት አሉ ኃላፊነታቸውን የማይወጡና ምንድነው ማድረግ ያለባቸው ጠበቅ ብሎ እርምጃ መወሰድ እንዴት ነው ያቃተው ተብሎ ይታሰባል። አንድ ጊዜ የሆላንድ ኤምባሲ የሚሰራ ሰውዬ እንዲሁ የሆነ ስብሰባ ላይ አግኝቼው እዚሁ ታች እንዲያውም እናንተ ስቱዲዮ ቡና እንጠጣ ብሎ ጠራኝና ቁርስ እየበላን አወራውና ስለ ኢትዮጵያ ጠየቀኝና አንድ ነገር ልጠይቃለኝ ምንድነው ስለው ልንገረን ያለኝና ምንድነው ስለው ሆላንድ በጣም ሀብታም ሀገር ነች አለ እና ብዙ ሪሶርስ አላት አለ እንዲያውም ዓለም ራሱ ለመመገብ እንኳን ችሎታ ያበጀች ነው አለና እኛ አበባ እዚህ ሀገር መተን ስንሰራ መንግስት ቀረጥ ያስከፍለንም ታክስ አንከፍልም አለ ኤሌክትሪኩ ርካሽ ነው ውሃው ርካሽ ነው ሁሉም ነገር ርካሽ ነውና ለብዙ አመት በነፃ ነው አለ ፕሪቪሌጁ ይበዛብናል አለና እኛ የምንመኘው አለ ራሳችን ወተን እንደዚህ አርጉልን ማለት አንችልም ግን የምንመኘው ምንድነው አለ ኡነት ትንሽ ታክስ አስከፍላችሁ ለምሳሌ ባንድው ጃምፕ ሳይሆን ሪዝነብል አርጋችሁ ይሄ መንግስት ቦታ የሚሰሩትን ሰዎች ከፍላችኋቸው ስንሄድ ጉቦ እንዳይጠይቁን የምንፈልገው ነገር ቶሎ ጨርሰን እንድንወጣ ቢሮአቸው ስንገባ ንጹህ ሽንት ቤት እንዲኖራቸው እሱን ቢያረጉ ደስ ይለናል አለ እና አሁን ቀበሌ ለምሳሌ ወይ ወታደር ወይ ፖሊስ በወር 800 ወይ 700 ብር እየከፈልሽ ጉቦ አይብላብለሽ ማስቆም ኡነት ትክክል ነው አይደለም የሚባል ጥያቄ አለ። ወረቀት ላይ ብታዩ ትክክል አይደለም ግን እነት ፕራክቲካል ሆነሽ ካየሽው ጉቦ መቀበል ካልቻለ ያሰው ራሱን መመገብ ቤተሰቡን ማሳደግ አይችልም። እሱ እንዳለ ይሄ ተለቅ ያለ ችግር ነው ግን ምንድነው ሁሉም ሰው ሲከፍል እኔም ሰማለሁ ሲከፍሉና አለና
ቢቆም ደስ ይለናል። እንደዛ የተባለ አኩዚሽን መንግስት ተከታትሎ ቢያስቆም ደስ ይለናል። ግን እሱ በሌለ ሪሶርስ ምኞት ነውና የተለየ ዶክተር ሊያ የትን ሚኒስቴሯ ብዙ ነገር ያረጋች ነውና ለምሳሌ እንደዚህ አይነት አኩዚሽን አለ ከተባለ ሰውላ ለካ ቼክም ለማስደረግ ብቃቱም ጉብዝናውም ፍላጎቱም አላትና እንደዛ ደግሞ ብዙ ይባላል የተባለ ቦታ በየጊዜው የሚያረክ ከሆነ ለማዘጋትም ሰውም ህዝቡም ሄዶ ለመከታተልም ክፍት ነው። በአሁኑ ጊዜ ምንድነው አኩዚሽን ስንሰማ ሶሻል ሚዲያ ላይ ነው የምናየውና ቶሎ ሪአክት ያደርጋሉ። አሁን የኢትዮጵያ ኤርላይንስ ችግር አለኝ ብለሽ ጽፊ በሁለት ደቂቃ ላይ የሚመለሱልሽ ምን ነው ችግርሽ እንርዳሽ ምናምንና ኢትዮጵያ ውስጥ ፌስቡክ በጣም ሰው ህዝቡ ይጠቀማልና እዛ ላይ እንደዚህ ሆነ አኩዚሽን ምናምን ሲባል ህዝቡም ይከታተላልና በሱም ሲስተም መሄድ ይቻላል ማለት ገንዘቡ ከሌለሽና እነት ሲስተሙ አንዳንድ የኢትዮጵያ ሲስተም ፍላጎቱም ለመርዳትም ቢያስፈልግ ኢንቨስት ካላረክሽበት ውጤቱ ዜሮ ነው። ስለዚህ ትንሽ ሰፖርት ማድረግ ያለባቸው ሰዎች ደሞዛቸው እንዳልከው እነዚያ ሰዎች እንትን ቢሉ ለህሊናቸው ይሰራሉ ብዬ አስባለሁ። አዎ ግን 700 800 ብር የከፈልሽ አንድ ሰውን ጉቦ ወሰደ ብለሽ አኩዝ ማድረግ ትንሽ በአዲስ አበባ ይኑሮ ውድነት ልንል እንችላለን። ግን እንደውም አንድ አስተማሪያችን ሁሉ የሚነግረን ምሳሌ ነበረ፣ ይሄ ሌብነቱንና ሙስና መቀበሉን አንዳንዴ ሲቆይብህ ኖርማል አድርገህ ተወስደዋለህ። ለምሳሌ ሙዝና ቅቤ አቀላቅለው የሚሸጡ ሰዎች ነበሩ በፊት፣ በጣም ስንሰማው እንደነግጥ ነበረ። እና አሁን ስንት ፐርሰንት ነው ያለው ብለህ ዋጋው ሲቀንስልህ ትገዛለህ። ይሄ መጥፎን ነገር ሌብነትን ሙስናን መለማመዳችንን ነው የሚያሳየው። እንደ እውነት ቅድምም የጠቃቀስናቸው ነገሮች ወደኋላ ተመልሶ የቤት ስራችንን ብንሰራ እነዚህን እያጠራን ካልሄድን ኢትዮጵያ ነገ ላይ ምን ልትሆን እንደምትችል ትንሽ አስጊ ይመስለኛል። እንደኔ ሳስበው እንግዲህ ያው የመጨረሻ ርዕሳችን ነበረ ኮሮና ቫይረስ። እኛም እንግዲህ ራሳችሁን እንድትጠብቁ ተመልካቾች መልእክታችን እናስተላልፋለን። በተለይ ደግሞ የምትጨምረው ካለ አንተም እድሉ ልስጥህና ምከራቸው። አይ ምንም የለኝም። ያው እንግዲህ ሁላችንም መጠንቀቅ አለብንና አመሰግናለሁ ስለጋበዛችሁ። በጣም አመሰግናለሁ ሳሙኤል፣ የነበረን ቆይታ ጥሩ ነበረ። ተመልካቾቻችን የዛሬው ናሆው ፕሬስ ፕሮግራማችን በዚሁ ተጠናቋል። ሳምንት በሌሎች ርዕሶች እንገናኛለን። እስከዛው ሰላም።